በሀገር ክደት ወንጀል ከተጠረጠሩት 76 ጄኔራሎች መካከል አንደኛው ፍስሐ ግደይ ትናንትና በአፋር በቁጥጥር ስር ዋለ። ከ3000 በላይ ተተኳሽ ጥይቶች በወልዲያ ጉምሩክ ሊያሳልፉ የሞከሩ አራት ግለሰቦች በቁጥጥር ስር ዋሉ። በደብረ ጽዮን መሪነትና ጌታቸው ረዳ ያሉበት ጽንፈኛ ቡድንና ቁጥራቸው በውል ያልታወቀ የህወሓት ሰዎች ካሉበት ዋሻ በመውጣት በእግራቸው በእግሬ አውጪ ብለው መፈርጠጣቸው ተሰማ። ጌታቸው ረዳን ጨምሮ የጁንታው ቡድን መሪዎች በእግራቸው መሸሽ ከመጀመራቸው በፊት ሲጠቀሙባቸው የነበሩ ከ40 በላይ የመንግስት ተሽከርካሪዎች በመከላከያ ሰራዊት እጅ ቁጥጥር ስር ዋሉ። በሀገር ክደትና በሰብአዊ መብት ጥሰት ወንጀል የተጠረጠሩ የአዲስ አበባ ፖሊስ ኮሚሽን በነበሩ አመራሮች ላይ የመያዣ ትዕዛዝ መውጣቱን የፌዴራል ፖሊስ ኮሚሽን አስታወቀ። ደብረ ጽዮን ገብረ ሚካኤል በሚገኙበት ቢሮ ውስጥ ለውስጥ ከ300 ሜትር በላይ የኮንክሪት ዋሻ ተገኘ። እንደምናችሁ ውድ የዩቲዩብ ተከታዮቼና አድማጮቼ፣ ቻናሉን ሰብስክራይብ በማድረግና ከጎን የምትመጣውን የደውል ምልክት አንድ ጊዜ በመጫን በቻናሉ ላይ የሚለቀቁት አገራዊና ወቅታዊ አዳዲስ መረጃዎችን በየቀኑ ማግኘት እንደምትችሉ እያሳወቅኳችሁ ወደ ዛሬ ወደ ያስኩላችሁ መረጃዎች አልፋለሁ። ከመረጃዎቹ ጋር አብራችሁ ይቆዩ። በሀገር ክደት ወንጀል ከተጠረጠሩት 76 ጄኔራሎች ፍስሐ ግደይ በትናንትናው ዕለት ሰንደፋ በአፋር ክልል በአፋር ልዩ ኃይልና እንዲሁም በአፋር ሕዝብ ተይዞ ለጀግናው ሀገር መከላከያ ሰራዊት መሰጠቱ ታውቋል። ኮሎኔል ገዳይና ግብረ አበሮቹ መሳሪያ ይዘው የነበረ ቢሆንም በአፋር ልዩ ኃይል ብቃትና ታክቲክ ሳይታኮሱ በቁጥጥር ስር መዋላቸውን ሰምተናል። በሀገር ክደትና በሰብአዊ መብት ጥሰት ወንጀል የተጠረጠሩ የአዲስ አበባ ፖሊስ ኮሚሽን በነበሩ አመራሮች ላይ የመያዣ ትዕዛዝ መውጣቱን የፌዴራል ፖሊስ ኮሚሽን አስታውቋል። ተጠርጣሪዎቹ በመንግስትና ህዝብ የተጣለባቸውን ከባድ ኃላፊነት ወደ ጎን በመተው መቀመጫቸውን ትግራይ ክልል በማድረግ የህወሓት ጸረ ሰላምና ጸረ ህዝብ ከሆኑ ከፍተኛ አመራሮች ተልዕኮ በመቀበል በጽንፈኛው አስተሳሰብ በመነሳሳት በኃይል ወደ ስልጣን የመምጣት ፍላጎትን ካነገቡ ጸረ ሰላም ኃይሎች ጋር ተልዕኮውን በመቀበልና በሀገር ውስጥ ሌሎች የጥፋት ኃይሎችን በማደራጀት ሀገርን የመበተን ህውከትና ብጥብጥ እንዲፈጠርና ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ተግባር ውስጥ በቀጥታና በተዘዋዋሪ መንገድ በመሳተፍ ህዝብን በመንግስት ላይ አመኔታ እንዳይኖረው በማድረግ በሀገር ክደትና በሰብአዊ መብት ጥሰት በወንጀል የተጠረጠሩ የተለያዩ የአመራር ደረጃ ላይ የነበሩ የአዲስ አበባ ፖሊስ ኮሚሽን አመራሮችን የመያዣ ትዕዛዝ ማውጣቱ ተሰምቷል። በመሆኑም መላው የሀገራችን ህዝቦች፣ በተለይ ደግሞ ሰላም ወዳዱ የትግራይ ህዝብ እንዲሁም የሀገር መከላከያ ሰራዊት፣ የሀገራችን የፖሊስ ሰራዊትና የደህንነት ተቋማት እነዚህን የጁንታው የጥፋት ቡድን ተፈላጊ አባላትን አድኖ ለህግ ለማቅረብ እየተደረገ ባለው ተግባር በያላችሁበት የድርሻችሁን እንድትወጡ ሲል ኮሚሽነሩ ጥሪ አቅርበዋል። በቀጣይም የጁንታው ርዝራዥ ቡድንና ተጠርጣሪዎችን ተከታትሎ በህግ ተጠያቂ እንዲሆኑ የማድረግ ስራውን አጠናክረው እንደሚቀጥል እየገለጸ በጉዳዩ ዙሪያ አዲስና ተጨማሪ መረጃዎችን በመገናኛ ብዙሃን በኩል ለህብረተሰቡ ይፋ የሚያደርግ መሆኑን የፌዴራል ፖሊስ ኮሚሽን አስታውቋል። በደብረ ጽዮን መሪነትና ጌታቸው ረዳ ያሉበት ጽንፈኛ ቡድንና ቁጥራቸው በውል ያልታወቀ የህወሓት ሰዎች ካሉበት ዋሻ በመውጣት በእግራቸው እግሬ አውጪ ብለው መፈርጠጣቸው ተሰምቷል። የኢትዮጵያ መከላከያ ሰራዊት ከልዩ ኃይል ኮማንዶዎች ጋር በመሆን ዱካቸውን በመከታተል እያሰሳቸው ሲሆን፣ በጌታቸው አሰፋ የሚመራው አንደኛው ቡድን እስካሁን በሌላኛው ዋሻ ውስጥ እንዳለ ታውቋል። በዚህም ዋሻው ውስጥ የታገቱ ንጹሐን ሰዎችም እንዳሉ ተሰምቷል። በነ ደብረ ጽዮን በኩል የታገቱ ሰዎች አብዛኞቹ በሕይወት ተገኝተው በአንቶኖቭ አውሮፕላን ወደ ጎንደር መግባታቸውን ሰምተናል። ከ3000 በላይ ተተኳሽ ጥይቶችን በወልዲያ ጉምሩክ ሊያሳልፉ የሞከሩ አራት ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። በወልዲያ ጉምሩክ መቆጣጠሪያ ጣቢያ ከ3000 በላይ የተለያዩ አይነት ተተኳሽ ጥይቶችን ይዘው ሲጓጓዙ የነበሩ አራት ግለሰቦች በቁጥጥር ስር መዋላቸው በጉምሩክ ኮሚሽን የኮምቦልቻ ቅርንጫፍ ማስታወቁን ኢዜአ ዘግበዋል። ተጠርጣሪዎቹ ኮድ 30147 አፋር በሆነ አነስተኛ የህዝብ ማመላለሻ ሚኒባስ ጭነው ከቀውቦ መስመር ወደ አፋር ክልል ሲጓዙ ህዳር 27
2013 ዓመተ ምህረት ለሊት በጣቢያው ተቆጣጣሪዎች መያዛቸው ተገልጿል። በተደረገው ፍተሻ 1941 የብሬን 1132 የክላሽ 5 የብሬን ሽንሽን ጥይቶችና 3 የክላሽ ካዝና መገኘታቸውም ተሰምቷል። እንደ ኢትዮጵያ ዜና አገልግሎት ዘገባ ከሆነ አሽከርካሪውን ጨምሮ በዚህ ወንጀል የተጠረጠሩ 2 ወንዶችና 2 ሴቶች በቁጥጥር ስር ውለው ጉዳያቸው በሕግ መታየት መጀመሩንም ሰምተናል። በሀገር መከላከያ ሰራዊት ቁጥጥር ስር በመትገኘው ማይጨው ከተማ ህዝቦቿ አሁን ላይ ወደ ሙሉ የዕለት ተዕለት ተግባራቸው ተመልሰዋል። መንግስት በሱዳን የሚገኙ ስደተኞችን በአጭር ጊዜ እንደሚመልስ አስታወቀ። በትግራይ የተፈጠረውን ጦርነት ተከትሎ ወደ ሱዳን የተሰደዱ ዜጎች በአጭር ጊዜ በመመለስና ለማቋቋምም እንደሚሰራ የጠቅላይ ሚኒስትር ጽህፈት ቤት በእንግሊዝኛ ባወጣው መግለጫ ገልጿል። በክልሉ በነበረው ግጭት በሺዎች የሚቆጠሩ ዜጎች ከሚኖሩበት መፈናቀላቸው እንዲሁም ወደ ሱዳን መሰደዳቸው የተባበሩት መንግስታት መረጃ ያሳያል። መንግስት በማንኛውም ጊዜ ለዜጎቹ ደህንነት ቅድሚያ የሚሰጥ መሆኑን የጠቀሰው የጽህፈት ቤቱ መግለጫ በትግራይ ክልል ሰብአዊ ድጋፍ ለማቅረብ በኢትዮጵያ መንግስትና በተባበሩት መንግስታት መካከል ስምምነትን መፈራረሙን አስታውሷል። በክልሉ በነበረው ጦርነት ጉዳት ለደረሰባቸው ዜጎችና በስደተኞች ካምፕ ለሚገኙ ኢትዮጵያውያን ላልሆኑ ዜጎች ሰብአዊ ድጋፍ ለማቅረብ መንግስት ከሰብአዊ ድጋፍ ሰጪ ተቋማትና ከተባበሩት መንግስታት አጋሮች ጋር በጋራ እየሰራ መሆኑንም ገልጸዋል። ወንጀለኞችን ለህግ ማቅረብ፣ ህግና ስርዓትን መመለስ፣ ሰብአዊ ድጋፍን የሚያስፈልጋቸው ዜጎችን የሰብአዊ እርዳታ እንዲያገኙ ማድረግ፣ ድንበር አቋርጠው የተሰደዱ ዜጎችን መልሶ ማቋቋምና በወንጀለኛ ቡድን የወደሙ አገልግሎት መስጠት ያቋረጡ የትራንስፖርትና መገናኛ መሰረት ልማቶችን መልሶ መገንባት የፌዴራል መንግስት ዋነኛ ተግባራት መሆናቸውን የጽህፈት ቤቱ አስታውቋል። የፌዴራል መንግስት ወይ ኃላፊነቱን ይወጣ አሊያም ግዳጁን ለኛ ይስጠን፣ ኮሚሽነር አበራ አዳሙ። ልዩ ኃይላችን የአማራ ልዩ ኃይል ተባለ እንጂ የኢትዮጵያ ልጅ የኢትዮጵያ ሰራዊት ነው። ነፍሰ ጡር ሴት ሆዷ ተቀዶ ህፃን ወጥቶ የተበላበት፣ ሰው በቀስት ሆዱ ተመቶ አንጀቱ ተገልግሎ እንዲወጣ የተደረገበት በዓለም ላይ ከመተከል ውጭ የትም አልተፈጸመም። ይህን ድርጊት የፌዴራል መንግስት እንዲያስቆመው ወይም ግዳጁን ለኛ እንዲሰጠን እየወተወትን ነው። ሀገር እንዳያፈርስ መጥፎ ታሪክ እንዳይሰራ በማሰብ እንዲሁም ጥቂቶች ባጠፉት ሁላችንም እንዳንሳሳት እንጂ የምንታገሰው ቤንሻንጉል እየተፈጸመ ያለው ግፍ አይደለም፣ መሳሪያ ሌላም ነገር እንድንጠቀም የሚያስገድድ ነው ብለዋል። የአማራ ፖሊስ ኮሚሽን ኮሚሽነር አበራ አዳሙ ከአማራ ቴሌቪዥን ጋር ባደረጉት ቃለ መጠይቅ እንዲህ ሲሉ ተናግረዋል። ጌታቸው ረዳን ጨምሮ የጁንታው ቡድን መሪዎች በእግራቸው መሸሽ ከመጀመራቸው በፊት ሲጠቀሙባቸው የነበሩ ከ40 በላይ የመንግስት ተሽከርካሪዎች በመከላከያ ሰራዊት እጅ ቁጥጥር ስር ውለዋል። ቡድኑ ሰራዊቱን መቋቋም ተስኖት ወደ ገጠራማ ስፍራ በእግር መጓዝ ሲጀምር በታጣቂዎች በኩል ለማጥቃት ቢሞከርም እንዳልተሳካለት የ32ኛ ክፍለ ጦር አዛዥ ኮሎኔል ደጀኔ ጸጋዬ ተናግረዋል። ጽንፈኛው ቡድን የመንግስት መሰረተ ልማት በሌለበት ከማይጨው 60 ኪሎ ሜትር ርቀት በምትገኘው ዴላ ወረዳ ከ40 በላይ የመንግስትና በርካታ የግል ተሽከርካሪዎችን ይዞ ለመደበቅ ያደረገው ሙከራ መክሸፉን ነው ኮሎኔል ደጀኔ የተናገሩት። ተሽከርካሪዎቹ ከጽንፈኛው ቡድን ኃይሎች አስነጥሎ በቁጥጥር ስር ያዋለው ሰራዊቱ ባደረገው ፍተሻ በተሽከርካሪዎቹ ውስጥ መታወቂያና የተለያዩ ፓስፖርቶች በተሽከርካሪው ውስጥ ተገኝተዋል። የተለያዩ ሰነዶችን ጥለው ከሸሹት መካከል የቀድሞ የመቀለ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ከንዳዬ ገብረህይወት፣ የማይጨው አስተዳደር የነበረው ሀፍቱ ኪሮስ እና ሌሎች የወረዳ አመራር የነበሩ ሰዎች ሰነድ ተገኝተዋል። የአካባቢው ነዋሪዎች በሰጡት ጥቆማ መሰረት ጌታቸው ረዳ በሌላ በኩል ከሸሸው ቡድን ውስጥ እንደሚገኝም ነው ኮሎኔል ጸጋዬ የተናገሩት። በመከላከያ ሰራዊት ከተያዙ ተሽከርካሪዎች መካከል 6ቱ በአሻራ የሚከፈቱ እጅግ ዘመናዊ ተሽከርካሪዎች ሲሆኑ 4ቱ ደግሞ ለኮሮና ቫይረስ ወረርሽኝ ለመከላከል ስራ ከፌዴራል መንግስት ለትግራይ ክልል የተበረከቱ አምቡላንሶች መሆናቸው ታውቋል። ጽንፈኛው ቡድን ሲጠቀምባቸው የነበሩት የጭነት ተሽከርካሪዎችና ቦቴዎችንም ሰራዊቱ ወደ ማይጨው ከተማ እንዲገቡ አድርጓል ብለዋል። በአሻራ የሚከፈቱ ተሽከርካሪዎች በሞቬንኮ ጋር በመነጋገር በአካባቢው ለማንሳትና ፍተሻ ለማድረግ እየተሰራ መሆኑንም ተናግረዋል። ለሰዓቱ ያስኩላችሁ አጫጭርና ወቅታዊ መረጃዎች እነዚህን ይመስሉ ነበር።
በቀጣይ በአዲስ መረጃ እስከምንገናኝ ድረስ ቸር ያቆየን። ከዲስክሪፕሽን ቦክስ ላይ የቴሌግራም ቻናላችን ሊንክ አስቀምጥላችኋለሁ። በተጨማሪም የፌስቡክ ገጻችንን እዛ ላይ አስቀምጥላችኋለሁ። ከዩቲዩብ በዘለለ በቴሌግራም እና በፌስቡክ የተለያዩ መረጃዎችን በየሰዓቱ ማግኘት ትችላላችሁ። አመሰግናለሁ።